רבה לכם. ממש אנחנו מודה לכם שסלקנו לנו את המשכנתא, אז ממש אנחנו מודים לכם. קיצרת לנו 10 שנים. תודה רבה לכם. אנחנו איתי של סיבת, אדר, נחשון והצוות, אתם מעולים, מדהימים, היה מדהים. אחלה ייעוץ. זמינות, חדווה, הכל טוב. תודה רבה. תודה רבה. תודה. ተናስተልኝ ክራና ክራን ተመልካቾቻችን ለተሁድ የምሽት የኦክታብ ዜና ክፍልግዛችን አሁን ጀምረናል። በቅድሚያም የለቱ ዋናውና ዜናዎች የኮሮና ወረርሽኝ በሽታ በጣም አስቸጋሪነቱ እንደቀጠለ ነው። የማቾች ቁጥር እየጨመረ ነው። የማቾች ቁጥር 1692 ደርሷል። በጽኑ ታመሙና በማሽን የሚተነፍሱ ደግሞ ወደ 900 እየተጣጋ 891 መሆኑ ታውቋል። አጠቃላይ ገደብ ቢኖርም ሰላማዊ ሰልፉ በመቀጠላቸው በፖሊሶችና በሰላማዊ ሰልፈኞች መካከለም ግጭት ተፈጥሮ ነበር። እንግዲህ ለተጨማሪ ማብራሪያ የጤና ዜናዎች ዘጋቢያችን እስራኤል መስመር ላይ ይገኛል። ተናስተልኝ እስራኤል። እስራኤል እስራኤል ሰማኛለክ? አዎ እንደምናለ። ተናስተልኝ አንተ ጋር ነኝ። ደህና መሸ። አለን ከፕሮፌሰር። እስቲ እንግዲህ ባንተ በመሰራበት ሆስፒታል እንጀምርና ያለው ተጨባጭ ሁኔታ ምን ይመስላል? እንግዲህ በየሆስፒታሉ በኒዮም ሆነ በሌሎቹ እንደምታየው በጣም አንድ ዋርድ ሞልቶ ሌላ ዋርድ እየተከፈተ የሚለው ሁኔታ ነው። እዚሁም እንዲያው ብትመለከተው የሥራው በፍጹም አሰልች ሆነ ሥራ ነው የሚሰራ አለ። በአሰልችነቱ ምንድነው በተለይ እነዚህ በሽተኞች እርግጠኛ የሆነ ቫይረሱ የተገኘባቸው ሙሉ በሙሉ መሳሪያው ማለባበሱም የእስራዊ ደትም እንግዲህ እየተለመደ መሰለኝ የተሻለ ነው የሚባልበት መንገድ አለ። በየዋርዱ ግና በተክላላ የሚመጣውን አለው የለውም ከማን ጋር እንዴት ብሎ ምን ይመስላል የሚለው የስትመለከት ፍራቱ በተከባዮቹም በአይጥሞቹም በ በሽተኞቹም በመተመርማሪዎቹም በጣም አጨናናቂ ነገር ነው። እንግዲህ የተለየ የዚህ ችግር ማስተናገድ ወይ ምክብና ማድረግ ሁኔታ በጣም የተጨመረ የአቸገረ ነው የሚሄደው ያለው በሆስፒታል ያለው ሁኔታ። በህብረተሰባችን ዘንድ ሲያለው ሁኔታ ምን ይመስላል? እየጨመረ ነው የሚባል አንዳንድ ሁኔታዎችም እንሰማለን። እንዴት መለከቷል ይሄ ጉዳይ? እንግዲህ በህብረተሰባችን የሚለው ነገር በጣም በሽታው እንዳሳፋሪ ነው ታይቷል። ምንም ያሳፋሪ ሳይሆን በስትንፋስ የሚተላለፍ የቫይረስ በሽታ ስለሆነ ከዘር በዛር ያልመጣ መሆኑን አውቆ እንግዲያውም ያ ተያዙ ወይም ደግሞ ይሄን በሽታ የተቋቋሙ ሰዎች ወጥተው ለወገን ቢናገሩ ጥሩ ነበር። ግን በአሁኑ ደረጃ ይሽ ብሎ የሚቀርብ የለም ያለ ሁለት እና ሶስት ሰዎች በራሳቸውን አጋልጠው ግልጽ አድርገው ለወገኑ ትልቅ ምክር ሰጥቶ እንጂ ሌላው ሽማይል ነው ያለው። ግን ቁጥሩ ግን አሁንም እየበዛ ነው። እንዲያውም በተለይ እንዲያ አንድ ጊዜ ለነግርህ በእኛው አካባቢ የተወሰኑ ሰዎች ተገንቶባቸዋል ተብሎ ገና በሽተኞች ወደ ኮሮናው ማክላካ ሲሄዱ ዋርድ ሲሄዱ ለከዛን ጊዜ የቀረ ቤተሰብ ምንም መግባት ማየት አይችሉ እንዲያው መጥቶ እንኳን የወዳጃቹ ወይም የወላጃቹ ወይም የወገናቹ ችግር የነው ብሎ የሚያስረዳቸው የለም። በጣም የተጨናነቀ ነው። እንዲህ ትንሽ ወደ ማገገም ደረጃ ሲደርስ ወዲያውኑ ወደ ቤት ሄድና ከቤት ራስን ገልለ ቤተሰብን እንዳታስተላልፍ ተብሎ ይሄዳል። ነገሩ በጣም ግራ የገባና ያልተለመደ የህክምና ሂደት ነው ያለው። አበሳጭና አቋጭ አስደንጋጭ የሆነ ሁኔታ ነው ያለው በእኛው ህብረተሰብ ስትመለከተው። ሌላው ደግሞ በተለይ የተለያዩ ያው ሞትና ይሄ ሞት በየጊዜው ያለ ነው የነበረ ነው። አሁን እንዴት አይነት ትልቅ ሰው በእኛ አካባቢ ሌላ በልብ ችግር ነው ከዚህ ዓለም ቢለይም እንዴት አይነት ትልቅ በጣም ታታሪ ለወገን ረጅ የሆነ ትልቅ ሰውዬ ከዚህ ዓለም ሲለይ ሁላችንም አብረን ለመቅበር ስንል በፖሊስና በከንቲባው አማካይነት እንዳደርሱ በማለት እንደዚህ አይነት ሰዎችንም እንኳን ለመቅበር ያልቻልንበት ጊዜ
ይሄ ነው እንግዲህ አሰቃቂ ሆኖ መታየው ያለ በጣም ከበድ ያለ ነገር ነው ማለት ነው። እዚህ ላይ በጣም የሚገርመው ግን አንዳንዴ ሰላማዊ ሰልፍ ለመውጣት የሚፈቀዱ ሁኔታ አለ ውጭ ነው ይባላል። እንደዚህ አይነት ነገሮችን ደግሞ ይከለክላሉ። ምናልባት እንደዚህ አይነት ነገሮች ህብረተሰባችንን ሊያዘናጉት ይችላሉ። በእኛው አንዳንዴ በጸሎት ላይ በጸሎት ቤት ላይ የሚገባውን ሁኔታም መጠበቅ አልተቻለም። እርግጥ እንደዚህ አይነት ከበድ ያሉ የሞት ችግርም ሲመጣም እንኳን ቁጥሩ ከዚህን ያህል ቢባልም እዛ ቁጥር ጨምሮ የምታይበት መንገድ አለ እና በተለይ በሰላማዊ ሰልፍ የሚወጡትን ታያለ። በየጊዜው ግብ ግብ ከፖሊስ ከምስጣራ ማለት ከፖሊስ ጋር ከህግ አስገባሪዎች ጋር ይሄ አለ አይደለም። እኔ ምን አይነት እንደሆነ እንደዚህ አይነት ድርጊቶች ሲፈጠሩ በጣም አዋቂ ነው የምትለው ህብረተሰብ በጣም ከአዋቂነት በጣም የራቀ ሆኖ ነው የምታገኘው። እሺ እስራኤል ለሰጠ ማብራሪያ አመሰግናለሁ። መልካም ሌሊት። መልካም ለሊት። እኔም ጤና ለሁላችን። ጤና ለሁላችን ነው እውነት። እሺ ወንድም ቀጥታ ወደ ፖለቲካ ዜናዎች ቃል አቀባያችን ወደ ጋቢ ወርቆ አልፋለሁ። ጋቢ በድጋሜ ጤና ይስጥልኝ። እንደምናምሽ። ጤና ይስጥልኝ አይቾ እንደምን ቆይ? እስቲ እንግዲህ ያው ቀደም ሲል ከቀትር በኋላም አንዳንድ መረጃዎች ሰጠን ነበር። አሁን ደግሞ አንድ ሁለት ጥያቄዎች ይኖሩኛል። በተለይ ፖሊስ በትላንትናው ዕለት በወሰደው እርምጃ ከፍተኛ ወቀሳ እየደረሰበት ነው። ይህን ጉዳይ እንዴት ታየዋለህ? አዎ በጣም ከፍተኛ ወቀሳ እየደረሰበት ነው። በተለይ በግራ ክንፍ የርዕዮተ ዓለም የሚከተሉ እነሱ የፓርላማ አባላቶች ሌሎች በዚህ ላይ ወቀሳ እየሰነዘሩ ነው የሚገኙ። እንዲሁም ሰልፈኞች ፖሊስን እያወገዙ ይገኛሉ። ፖሊስ ከኛ ጋር መቆም አለበት እንጂ ለዚህ በፍርድ ቤት ተከሶ ለቆመ ጠቅላይ ሚኒስትር የእሱ አጋዥ እና ተባባሪ መሆን የለበትም የሚል ሁኔታ አለ። በዚህ ላይ የሚስራድ የሀገር አስተዳደር ቋሚ ኮሚቴ በክነሴት ውስጥ ቋሚ ኮሚቴ ሚኪ የሂሞቪች እሷ በዚህ ላይ ውይይት እንደምታካሄድ ኮሚቴው እንደምሰበስብ እና ውይይት እንደምታካሄድ ይህንን በዛሬው ዕለት አስታውቃለች። ይህ ማለት ደግሞ ያው ፖሊሶች አዛዦች በተለይ የፖሊስ መኮንኖች ይጠራሉ። እነሱም በእነሱ ላይ ወቀሳ ጥያቄዎች ለጥያቄዎች መልስ እንዲሰጡ ለምን ባለፈው ታስታውስ እንደሆን ባለፈው ወደ ወር ከምናምን የሚሆን ማክታዚት ወይም ደግሞ ውሃ ረጭቶ ሰልፈኞችንን ከሰልፉ ማባረር የሚቻልበት መንገድ ይሄ እንዲከለከል በፍርድ ቤት ሄደው ይሄ እንዲከለከል አድርገውታል። አሁንም ደግሞ የሚሆነው ሁኔታ ፖሊሶች በእጃቸው ነው እየተጋፈጡ ያለው። የአሁኑ በሚቀርቡበት ጊዜና ምን ይሆናል እነሱስ ደግሞ ምን አይነት ትዕዛዝ ሊሰጣቸው ነው ፖሊሶች እንዴት አድርገው ነው እንግዲህ በተለይ አሁን ያለው ሁኔታ ሰልፈኞችም እንዲሁ ዝም ብለው ተቆሙት አይደለም ፖሊስ በእነሱ ላይ ድብደባ እያካሄደባቸው ያለ ድብደባ በእርግጥ እየተካሄደ አይደለም እኔ አብዛኛውን ላይ የሚደረገውን አለ አይደለ አጠቃላይ በቀጥታ ስርጭት የሚሆነው ሁሉ ያለው እዚያ ላይ ፖሊሶችን እናንተ ናዚዎች ናችሁ የተለያየ ስድብ ባለፈውም እናስታውሳለን የኢትዮጵያውያን የእኛ ትውልድ የሆነ ፖሊስ ከቦታው በተገኘበት ጊዜ ልክ እንደ ዝንጀሮ ነበረ እያሉ የጮሁበት ይህ ምንድን ነው? ይህን ዝቅ አድርገው ለማየት ሌሎችን ሞሮካዮችንም ወይም ሌሎችን እነሱን ዝቅ ማድረግ መሳደብ ለይተው አተኩረው ዘረኝነት የሆነ ስድብ ሁሉ ወይም ደግሞ አላግባብ የሆነ ነገር ሰላማዊ ሰልፈኞችም ራሱ ይህ የሚያደርጉት እና ፖሊሶችን ለማበሳጨት የሚደረግ ሁኔታ ነው እና እንዲሁም ፖሊሶች ደግሞ የሚጥሉትን ኬላ ያንንም ደግሞ እየጣሱ አጠር አድርገህ እስኪ አሁን የጥምሩ መንግስት በተመለከተ እንደ እድሜ ይኖራሉ ታስባለህ? በሰላሳ ሰከንድ ውስጥ። አዎ የጥምር መንግስቱ አሁን ያለበት ችግር አለበት። እንግዲህ እድሜው ረጅም ይሆናል ታስባለህ? እድሜው ረጅም ይሆናል። እድሜው ገና ሲወለድ አጭር ነው፣ ግን አሁን መቼ ነው የሚለው ሁኔታ ነው እንጂ ማጠሩ አይቀርም። አሁን ባለፈው ሳምንት እንግዲህ የሰማያዊና ነጭ ፓርቲ የምንድነው የሳራ ታየሩት የጉብኝት ሚኒስተር እንበለው እና እሷ የቱሪዝም ሚኒስተር እሱ ከስራው ለቋል። እሱ ማለት ደግሞ ሌሎችም ደግሞ መልቀቅ አለበት። ሌሎችም ደግሞ ራሱ ውስጥ ለውስጥ ራሱ እኛ ከዚህ ተቀምጠን ምንድን ነው የምንሰራው? ሌላው ደግሞ ምን አለ መሰል አሁን ያቀረቡት ጠቅላይ አቃቢ ሕግ እሱነን እኛ መምረጥ አለብን ብለው
የሰማዊና ነጭ ፓርቲ ይህንን አቅርበዋል። ይህ ደግሞ በሪፑል ጋር ያጋጫቸዋል። ስለዚህ አጠራጣሪ ነው የምትለኝ? ማጠሩ አይቀርም። ወደየት መቼ እንደሆነ ባይታወቅም ያጥራል። እሺ፣ ገቢለስ ተመራ አመሰግናለሁኝ። መልካም ሌሊት። አመሰግናለሁ። አይቸው የኮሮና ወረርሽኝ በሽታ ለመቋቋም የደጀን እዙ 24 ማሎኒት ወይም ሆቴሎችን እንደሚያንቀሳቀስ ተገለጸ። ካለፈው ጋር ሲነጻጸር እጥፍ ጨምሯል። በአሁኑ ወቅት በማሎኒት ወይም በሆቴል ራሳቸውን አገልለው የሚገኙ ግለሰቦች ወደ 9000 እንደሆነ ታውቋል። ተጨማሪ ማብራሪያ ደግሞ ከፖሊስ ሰራዊት ሻምበል ካሳሁን ወንዴ መስመር ላይ ይገኛል። ጤና ይስጥልኝ ሻምበል ካሳሁን ወንዴ። እንኳን አደረሰን። እንኳን አብሮ አደረሰን። እስቲ እንግዲህ አሁን ቀጥታ ወደ ጥያቄ ሄድና በትናንትናው ምሽት በቴል አቪቭ እና በተለያዩ አካባቢዎች ፖሊስ በወሰደው እርምጃ፣ በተለይ በሰላማዊ ሰልፈኞች ላይ በወሰደው እርምጃ ከፍተኛ ወቀሳ እየደረሰበት ነው። እንደው ስለዚህ አንተ ምን ትላለህ? ያው እንደምታውቀው ጊዜያዊ የፖሊስ ዋና አዛዥ ሞትኮሄን የተባለውም ዛሬ ጠዋት በእናንተ በጋዜጠኞች መገናኛ በኩል ግደፍ ለፖሊሶች እንደሰጠና ፖሊሶች የሰሩት ትክክል እንደሆነ ነው። እንዳየኸው ከሆነ እነዚህ ሰዎች በተለይ ቴል አቪቭ የነበረው ሌላ ከተማ የነበሩት አንዳንድ ኪሎ ሜትር ርቀው ሰላማዊ ሰልፍ ያደረጉት ዴሞክራሲ ሀገር ነው፣ በህጉ መሰረት ይፈቀድላቸዋል። ግን ቴል አቪቭ ውስጥ የተንጸባረቀው ትናንትና ከህግ ውጭ የሆነና እንዳያቸው ከሆነ የአፍና አፍንጫ መሸፈኛ አልባ 2 ሜትር አንዳቸው ከአንዳቸው ሳይርቁ ፖሊስን በመስደብና በመግፋት የተለያዩ እንቅስቃሴዎችን ስላሳዩ ፖሊሶች ከባድ ቆራጥ እርምጃ ወስደው ወደ 38 ወደ ምርመራ ቤት አጥሩም ሆነው ይዘዋቸው ሂደዋል። ዛሬም ግማሾችን ወደ ፍርድ ቤት ልና የቀረቡም አሉ፣ የሚቀርቡም ገና አሉ። እና የነበረው ነገር እንደምታውቀው ከሆነ እኛ ፖሊሶች እንዳየው ከሆነ በሀገሪቱ አቀፍ ነው ተበትነን የምንገኘው። አንደኛ እነዚህ የሰላማዊ ሰልፍ የሚያደርጉትን ለመጉዳት የሚፈልጉ ተቀናቃይ ቡድኖችም አይጠፉም፣ እነሱንም እንጠብቃለን። እነዚህ ሰላማዊ ሰልፍ የሚያደርጉት እንዳይጎዱ ሆኖም ግን ራሳቸው ሰላማዊ ሰልፍ የሚያደርጉት እንዲህ አይነት ርብሻ ሲያስነሱና የህብረተሰቡን ጤና ችግር ላይ ሲያውሉ እኛ ዝም ብለን ማየት የለብንም እና አስፈላጊ የሆነ ቆራጥ አመራር ወስደን አምስተናል። እሺ፣ እንደው በአሁኑ ወቅት ነው በእርግጥ ገደቡም ጠበቅ ያለ ነው ጠበቅ እንዳለ ነው ያለው። እስኪ ግልጽ ለማድረግ አብራራልን ያሉት መመሪያዎችን። አዎ፣ ያሉት መመሪያዎች ግልጽ ነው። በተለይ አሁን መትባል ጊዜ ስላለነ የዳስባል ያለ ነው። እያንዳንዱ ቤተሰብ አንድ ቤት አብረው የሚኖሩት ብቻ ሰዎች ናቸው ከዛ ዳስ መገኘት ያለባቸው። በአጠቃላይ ጸሎት ቤቶች ዝግ ናቸው። ለዮም ኪፑር ብቻ ነው ተከፍቶ የነበረ። አሁን በተደረገው ቅባት ዝግ ነው። ቤተ ክነሴቱ በአጠቃላይ ዝግ ነው። ስለዚህ ለመግለጽ ፈልገው ወደ 22 የሚሆኑ ጸሎት ቤቶች በብኔ በረክም ሆነ በኢየሩሳሌምም በቤታሬሊትም እነዚህ አቅራቢ ሃይማኖት ይሁዳውያኖች ያሉበት አካባቢ ዘግተና ላይ ለእነሱም የቤተ ክነሴቱ ኃላፊ ለሆኑት ወደ 5000 ቅጣት ሰጠናል። ወዛ ደግሞ ሲጸልቱ ለተገኙት 5500 ብር ቅጣት ሰጠናል። እና ያው በየቤተ ክነሴቱ ምን ለመውጣት የሚቻለው ጋር እንደታወቀው ከሆነ አስፈላጊ ስራ ቦታቸው የሆኑ ሰዎች ነው ብቻ መንቀሳቀስ የሚችሉት። ሕክምና ወይም ደግሞ መድኃኒት ለመግዛት ወይም ደግሞ ለቤት ምግብ መግዛት ብቻ ነው። እነዚህ ነገሮች ናቸው የተፈቀዱት። ስፖርት የሚሰራ ካለ ደግሞ ልክ ዳስ ውስጥ መገኘት እንዳለባቸው እንዳልኩት፣ ወይ አንድ ሰው ብቻውን ወይም ደግሞ ቤተሰብ አብረው ከሚኖሩ ሰዎች ጋር ነው ያን ስፖርት ማድረግ የሚችል። ስፖርት ካደረጉ እስከፈለጉት መራቅ ይቻላል፣ አንድ ኪሎ ሜትር ብቻ ሳይሆን። እና ያው እንደምታውቀው ፖሊሶች በ24 ሰዓት በብዙ ሲተበትነው ይህን ነገር ኬላ በማቋቋም እንደዚህ ሰላማዊ ሰልፍ የሚያደርጉትን እንዳይጎዷቸው እነሱን በመጠበቅ ወይም ደግሞ እነሱ ህጉ እንዳያልፉ መቆጣጠር በተለያዩ ቤተ ክህነቶችም በተለያዩ ሰፈሮች ነው። ትናንትና ብንገልጽ ከቤተ ክህነት በመዝጋታቸውን ሳፍኒን በተባለ ከተማውም ራሱ ሰርግ አድርገው በኢንፎርሜሽን ደርሶና ሄደን ያን ባለሰርጉን ዘግተን እና ባለጉዳዮችን ወደ ምርመራ ወስደናቸዋል። እና ይሄ ያለንበት ጊዜ ለህብረተሰባችን የሚለው ምንም ዘንድ አሁን ያለንበት ጊዜ ዘመድ የምንጠራበት ባል የምንሆንበት የዳስ ባልም ቢሆን ይህን አመት ባል እያንዳንዳችን ብቻችን ሁነን ይሄን ጤናችን ጠብቀን መድኃኒትና ክትባት እስከሚገኘው ድረስ በየቤታችን ቢሆን ጥሩ ነው እላለሁ። ወደ ህብረተሰባችን ስንመለስ እንዴት ነው? በዚህ በአመት ባሉ ምክንያት የተለየ ሁኔታ ነበር?
እዚህ ላይ ለመግለጽ የምፈልገው በጣም እኔም አምናለሁ በዚህ ነገር በዚህ አምናለሁ ለኛ ህብረተሰብ ልዩ የሆነ ምርመራ ወይም ደግሞ ልዩ የሆነ ጥናት በእኛ በፖሊስ በኩል ምናደርገው የለም። እኛ ሁላችንም ብዙዎቻችን ከ30 ዓመት በላይ እና እስራኤል ሀገር ያለ ነው እያንዳንዱ እስራኤል ቋንቋ ይችላል ህጉን እናውቃለን እና ስለዚህ ይሄን ነገር ራስን የሆነ ለኢትዮጵያኖች ብቻ ጥናት የምናደርገው ነገር የለም። በአጠቃላይ እስራኤል ሀገር የሚደረጉ ጥናቶች 3 ጥናቶች አሉ። አክሉሲያ ክለሌት ወይም ደግሞ አጠቃላይ የእስራኤል ሀገር ነዋሪዎች የአረብ ነዋሪዎች እና ሃይማኖት አክራሪዎች በእነሱ በኩል ችግር ስለታየ ነው እንጂ ኢትዮጵያኖች እንደማንኛውም ህብረተሰብ ናቸው። ያው የሚነገረው ስታቲስቲካ ወይም ደግሞ የሚነገረው ያላቸው በሽታ ያላቸው ከሚባለው ውስጥ ያው አብረን ያለን እና ልዩ የሆነ ኢንፎርሜሽን ለኢትዮጵያኖች የሆነ አዲስ ነገር የለም። በዚህ አጋጣሚ ቄሶቻችንም በየሰፈሩ መሪዎችም በጣም ምክር እየመከሩ እና እያሉ ይታያሉ። እነዚህ ቀጥሎበት ህብረተሰባችን ያለንበት ደረጃ ጥሩ ነው ላለሁ። ግን እንዳልኩተኝ ባለፈው ያው በመንግስት በኩልም ተከፍቶ ስለነበረ በእኛም በኩል ዘለልተኝነት ታይቶ ነበር። እልቅሶም ሆነ ደስታም ሆነ ብዙ ነገሮች ነው በእኛ በኩልም ብዙ የተያዙ ህብረተሰቦች አሉ። ሆኖም ግን አሁን ባለንበት ደረጃ ህብረተሰባችንም ችግሩ ገብቶታል። ያው ወላጆቻችን እንደሚሉት የሚያልፍ ዝናብ አይምጣ መድኃኒት እስከሚገኝለት ድረስ እንደዚህ ህጉን አክብረን ብንቆይ ጥሩ ነው ላለሁ። እሺ፣ ሻምበል ካሳሁን ወንዴ ለሰጠ ማብራሪያ አመሰግናለሁ። መልካም ምሽት፣ መልካም ሌሊት። መልካም ምሽት፣ መልካም ሌሊት፣ መልካም አመት በዓል። አሜን ለሁላችን። በገደቡ ምክንያት ብዛት ያላቸው ወጣት ባልና ሚስቶች ቤት መግዛት እንዳቆሙ ተገለጸ። በጥምሩ መንግስት መስራች ቀንደኛ ፓርቲዎች ሊኩድና ሰማያዊና ፓርቲዎች መካከል የተፈጠረው አለመግባባት እንደቀጠለ ነው። በሁለቱም ወገኖች ብሔራዊ ምርጫ እንዲካሄድ የሚጠይቁም አሉ። ይህ በዚህ እንዳለ የቱሪዝም ሚኒስተር አሰብ ዛሚር በገዛ ፈቃዳቸው ስልጣናቸው መሰናበታቸው ይታወሳል። ወደ ኢትዮጵያ በመናልፍበት ሰዓት ደግሞ የኦሮሞ ብሔር ትልቁና ቀንደኛው የሪቻ በዓል በአዲስ አበባና በቢፎስቱ ተከብሯል። ይህ በዚህ እንዳለ የኢትዮጵያ ጤና ጥበቃ ሚኒስቴር ጽህፈት ቤት ባወጣው መግለጫ በኮሮና በሽታ በኢትዮጵያ የሞቱት ቁጥር 1214 አልፏል። የውጭ ዜና ስንሄድ ወደ አሜሪካ። አሜሪካ ባለፈው ሳምንት መጨረሻ በኮሮና በሽታ የተለከፉት ፕሬዚዳንት ዶናልድ ትራምፕ ሆስፒታል ተኝተው ሕክምና እየተደረገላቸው ነው። ፕሬዚዳንት ዶናልድ ትራምፕ ለሕዝባቸው ባደረጉት አጭር ንግግር ከበሽታው በማገገም ላይ መሆናቸውን ጠቁመዋል። ኮሮና ኩነት ተመልካቾቻችን፣ የዕለተ እሁድ የምሽት የወቅታዊ ዜና ክፍለ ጊዜያችን ዋና ዋናና ቤት ዜናዎች እንደዚህ ነበሩ። ማስታወቂያ። נחשפתי לחולה מאומת ואין לי תסמינים. למה אני חייב להיכנס לבידוד? זאת שאלה באמת טובה וחשוב להסביר. אם נחשפתם לחולה מאומת, יש סיכוי לא קטן שנדבקתם בקורונה. ברוב המקרים לא יהיו לכם תסמינים ואפילו תרגישו מעולה. אבל אתם תדביקו את האנשים שסביבכם. לעתים התסמינים יופיעו רק כעבור מספר ימים. לכן, לדוגמה, אם הייתם בעבודה צמודה, שהיתם באותו חלל, נסעתם באותו רכב, וכמובן, אם אתם גרים בבית אחד עם חולה מאומת, עליכם להיכנס מיד לבידוד כדי לקטוע את שרשרת ההדבקה. יש לכם ספק? תמיד תוכלו להתייעץ עם משרד הבריאות. רק כך תוכלו להגן על הקרובים לכם מפני הדבקה וסיבוכי המחלה. למידע נוסף, ייכנסו לאתר משרד הבריאות. ከማስታወቂያ ተመልሰናል። ክብራና ክብራን ተመልካቾቻችን፣ አሁን ደግሞ በዛሬው ዕለት የወቅታዊ ዜና ክፍለ ጊዜያችን ያለያን የቅሊጣ ሚኒስተር ወይዘሮ ፒኒና ታመኖ ሸቴ እንግዳችን ነች። ጤና ይስጥልኝ ሚኒስተር ፒኒና ታመኖ ሸቴ። ጤና ይስጥልኝ አቶ አይቸው እና ለህብረተሰብ በሙሉ መልካም አመት በዓል ይሁንልን። ወለት መልካም አመት በዓል ይሁንልን። እንግዲህ ወቅቱ የአመት በዓል ነውና የምንደሰትበትና ደስ የሚል ጥሩ ዜና የምንሰማበት አመት በዓል ይሁንልን። አሜን። እሺ፣ አሁን ወደ ጥያቄያችን እንግባና እንግዲህ በቀጥታ አሁን አንቺ በኮሮና ታመሽ ነበር፣ በዚህም አገግመሽ ድነሽ ወደ ስራሽ ተመለሰሻል። በአሁኑ ሰዓት ያለው ሁኔታ ደግሞ ቤተ ህዝባችን ህብረተሰባችን ብዙም
ስነ ስርዓቶችን አያከናውንም በኮራን ወረርሽኝ በተመለከተ እንደው አንቺ የምትያቸው የምትነግራቸው ነገር ካለስኪ? በጣም ነው የሚያሳዝን በክፉ ዘመን ስላለን በኮሮናው በሽታ ሁሉን ዓለም ሁሉ ይዞ እስራኤልን ደሞ በጣም ነው አሁን ብዙዎች የታመሙ አሉ። ስለዚህ ህብረተሰብ በሙሉ መስማት አለብን። ማስተካ ተፊታችን ይሄን አታውሩ ደተይ ደሞ ትልክሶች አዘንቶች ተበት በጣም አትውጡ። እናንተ ይሄ በሽታ ኃይለኛ ነው። እኛ ያውም ወጣት ሁኛ አልፉ ይሄን በሽታ ግን ብዙዎች አሁን የሰማሁኝ እኛ ህብረተሰብ ታይንጠንቀቁ ታመዋል። ስለዚህ እንደ ባለፈው አራት ወር ጥሩ አርገን ተከታተልን ነበር። አሁን ግን ትንሽ ብዙዎች አይሰሙ ያሉ ይሄ ነገር በሽታ ያመጣብልናል። ስለዚህ ተጠንቀቁ ነሳችሁን ጠብቁ በእግዚአብሔር በታሽኛ አለነ መስማትና ራሳችን ነፍሳችን መጠበቅ ወላጆቻችን አዘንቶቻችን መጠበቅ አለብን። እጅ ማጠብ እና ማስተሃውን እንዲያልኩታይ ተፊት አርጋችሁ በጣም ስብሰባ መሄድ የለብንም። ሁላውን ባለውን በአማርኛ ሚስራ ደብሪውት ያወጣል የኑላ መስማት አለብን። አሃ ለሚሰጠው መመሪያ ሁሉ መከታተል አለብን። ግን አንዳንዶቹ ደግሞ እንዲነላሉ እኛን አይዝም አበሻን አይዝም አበሻ በርበሬ ከበላ አረቂ ከጠጣ በቃ በሽታው አይዝም ይላሉ። ብዙ ሰዎች ልብ አይሉም መመሪያውን አይከታተሉ። ምን ታያቻለሽ ለነዚህ? ትክክል ማደለን እኛ መጠንቀቅ አለብን። አበሻ ብንሆንም እኛ ሰው ነን እንደ ሁላው ሰው ነን። ስለዚህ በሽታ ጥቁር ነው ወይ ነጭ ነው አይልም። ሀበሻ ነው ወይ ማሮካይ ነው ወይ አሽከናዚ አይልም። ስለዚህ በመጀመሪያ እኛ ራሳችን ተጠንቅቀን ራሳችን ነፍሳችን መጠበቅ አለብን። ደግሞ መሮቻችን ቀሶችም ሁላችሁም የተጠቀቃችሁ ህብረተሰቡን በሙሉ ተስብሰባ አትሂዱ ተጠንቀቁ። ለወላጆቻችን በመጀመሪያ አዘንቶቻችን በዚህ ክፉ ነገር እንዳይመጣባቸው ይሄ ክፉ በሽታ እንዳይመጣብን የኛ ወላጆች ትልቅ ሰዎች ናቸው። ተነሱ በትጃ አለ ነገርም እሳሳቸው በጣም ነው ወዳቸው እናቴን መስማት ፈልጋለሁ እንደውላው ግን አይሆንልንም ተከለከለናል። አሁን በቆየታልብን በእግዚአብሔር እርዳታ ይች በሽታ ትታልፍ እንመለሳለን በእግዚአብሔር እርዳታ ይማረን። ስለዚህ አሁን ሁላችንም ትግስት ማድረግ አለብን። ትልቆችን ሂደን ከመጠየቅ መቆጠብ አለብን። የሚሰጠውን መመሪያም የጤና ጥበቃው መሰረት ብሪውት የሚያወጣውንም በትክክል ተግባር ላይ ማዋል አለብን ነው የምትዩ? አሁን ሁላችን ያየነ ይሄ አይለኛ ስለሆነ በሽታ ሁላውን ሱቁን ሁላ ዘግተናል። ትምህርት ቤቱን ሁላ ዘግተናል። ይሄ እኮ መከራ ነው። አፍጋና ሚያረጉትን ሰላማ ሰልፊ አታርጉ በብዙ ብለና ይሄ ቀላል ነገር ማደለም ይሄን ተክመን ሻላኩት ብለን አሁን ስትይ በእውነት ይሄ ያፍጋናው የሰላማዊ ሰልፍ ጉዳይ ብዙ ሰውም ሰላማዊ ሰልፍ ሲሄዱ ሲያዩ እንዴ ሌሎች ወደ ሰላማዊ ሰልፍ ይሄዱ ወደ አፍጋናው ይሄዱ ለምን እንደውኛ አንድ ላይ አትኑ የሚሉን ይያሉም ትንሽ ያዘናጋል። ይሄ አብዝተውታል። ስለዚህ ባለፈው ሳምንት እኛም ይሄን ማቆመለ በነብዬ ያንን ብዙ አፍጋና የሚያረጉትን ሰላማዊ ሰልፍ በትንሽ ባለው ከተማ እንዳልነው በፖሊስ የተጠበቁ ይሄ ነው ያልነ። ግን ደሞ ክፉ ዘመን ነው ያለነ ለምን አም እስራኤል የኛ አገር ትንሽ የተጣሉ ብዙ የተጣሉ መጣላት የለብንም። አብረን ማለፍ ይሄን ነገር ይሄን ችግር ጊዜ በአብረን ማለፍ አለብን። ባንድላ ባንድ ላይ ብቻ ነው ምናልፍ ጦርነት ያለ ሁሉ ጊዜ ባንድ ላይ ነን። አሁንም ይሄ ጦርነት ነው ጦርነት የብሪኡት ጦርነት። ስለዚህ ነገር ሁላችን በትግስት ይሄን ጊዜ ማለፍ አለብን። መቆጣጠር እና አንተምም ማለት ነገር ይሄ ነገር እንዳንሰማ እሺ። አሁን ደግሞ እስኪ ኮሮናን በሜቱ ወደ ጎን ተውና ወደ አሊያው ስንመጣ ትንሽ ችግር ያለ መስሎ ይታያል። በተለይ በሽታውን በተመለከተ እንደውም አንዳንዶቹ
ያንቺ ብቻ ጥረት በቂ እንደሆነ አድርገው የሚያስባሉና እንደው አለውን በተመለከተ እስኪ እንደው እንዴት ነው ያለው ሁኔታ ብትገልጭልን? አይቸው እንደምታውቀው አራት ወር ነው ተዚ ፖዚሽን ተዚ ስራ ተሚኒስትሩ ተመምሻላውሽ ገና በአንድ ቀን በመጀመሪያ የገባው ለኛ ወገን የታገልኩኝ እነዚህ መንሸላውላው ያውቃሉ ኢትዮጵያን ባትቆጣጠሩ ለኛ መፍትሄ ባትሰጡ ተዚ አንድ ቀንም ቁጭ አልልም ነው አልኳቸው። ስለዚህ ባለፈው ሶስት ሳምንት ወደ መንሸላ ትንሽ ባጀት አምጥተው ነበር ሁላው ትጣሉ ዋና ባጀት ነው ወስጃለው ለአልያ የተባለ ለ2000 ሰው የሚቆዩት ወገናቸችን በተሎ ማምጣት እነዛ ደግሞ ተዚ ወላጆች ያሏቸው እነሱን ለማምጣት 2000 ተፈርሞ ነበር። ግን አሁን በሽታው ኃይለኛ ስለሆነ ከባድ መጣ ሁላውን ዝግት ግት አረጉት። መንሻላ ደግሞ አሁን ተሰብስበው ገና ተሰብስበው ስለዚህ ገና ኒና መቆየት አለብሽ ለምን አልተፈረመም ባጀቱ ተፈርሟል ግን እንዴት ነው የሚመጡ እና በኢትዮጵያ መሄድ አለብን እና ውላውን መዘጋጀት ያውን ያሳዝነኛል ግን ይሄ የቆየብ እሆም የሚታከብ የዘገየ ልክ ነሽ ቢዘገይም እኛ ነግሬያቸዋለሁ እኛ አልቆይም አሁን በተሎ አምጡሊ በቀን ለሮሽ መምሻላ የደወልኩኝ ወደ ሱመን ሚስራድ እኛ አሁን አምጡት በተሎ ነው ብላቸው እነሱ ያሉኝ አሁን መምሻላ ስብሰባት ይሆን ይመጣል ነው ያሉ። አሁን እተ 20 አመት ስለሚቆይብነ 2000 እኛ ሞክራለሁ ግን እተ 20 በያንዋር እና ፌብሩዋር በ21 ቢሆንም ትንሽ 5 ወር ቢሆንም እናመጣቸዋለን እኛ እታገል አለው እቺ መምሻላ ግን እንዳትወድቅብነ ይሄ ነው የሚያሳስበኝ እንዳይወድቁ ስራይን ተላበቃ እቺ መምሻላ እንዳትወድቅ። እንዴ አሁን ሁለት ጥያቄዎች ይቀሩኛል። አንደኛ አንዳንድ ሰዎች ሲያስቡት በቃ ሰውን እዛ አሁን 2000 እንዲመጣ የተወሰነውን ማን እንደሚመጣ ማን እንደማይመጣ ስም ዝርዝር አንቺ እንደምታወጭ አድርጎ የሚያስቡ ሰዎችም አሉ። ግን ይሄ ያገር ውስጥ አስተዳደር ወይም ስታራፒንም ያል ምንጠራው ነው ማን እንደሚመጣና ማን እንደማይመጣ። አንቺ ግን በጠቅላላ መምጣት ያለባቸውን የምታስመጪው ማለት ነው። ይሄ ለሰዎች ግልጽ ለማድረግ ትክክል ነህ ግልጽ እናርግ። እኛ ብቻዬን ማደለው ያለው ይተዚ መምሻላ እኛ በህጉ እና በኛ ወገን መምወደው ባልያ እና ክሊታ ይወሰድኩ ይሄን ሚኒስተር በተሎ የኛን ሰው ማምጣት ግን መፍቻው እና ማን ይመጣ ማን አይመጣ ይሄ በህጉ ተሚስራዳ ፕሪም ነው ያለ። ብዙዎች ይደውሉልኛል ብዙዎች መቶ ሳይሆን በሺ ነው የሚደውሉልኝ እና በኦዳ በቴሌፎን ይሰዱልኝ እኛ ነግሬያቸዋለሁ እኛ ማን ይመጣ ማን አይመጣ የኛ ስራ ማደለ እኛ አላውቅም እነሱ ናቸው ተነሱ ነው ፍርም ረሺማ የተፈረመውላ እና ደብዳቤው ሁላ ፋይል ሁላ ተሚስራዳፕኒም ነው ህጉም እሱም አሬደሪ የሱ ሰራተኛ ናቸው እኛ ማደለው ግን እኔ አለቃቸው ምተሚያመጡ በብዙ ለብዙ መርዳት ይሄን ነገር ማቅረብ ለህብረተሰብ ያስፈልጋል። ለምን አንዳንዶች ያጣጣቱ ሰውን ምን ይላሉ ክሊናናቴ ምትፈርድ ማን ይምጣ ማን አይመጣ ይሄ ውሸት ነው ህጉን ክፈቱ ይታወቃል እኛ ማደሉ ምፈርድ እኛ በህጉ ብፈርድ እኛ ነፈራጂ ላችሁ ነበር ግን እኛ ማደሉ ምፈርድ በዚህ ነገር ግን እኛ ለናንተ በብዙ ለብዙ እንዳልኩት መልስና መፍታህ ነው ምሞክር ታታሪ ለኛ ወገን። እሺ አሁን የመጨረሻ ጥያቄ አለችኝ ቀድምም አውስተሹ ነበር ይሄ እንደው የጥምሩ መንግስት ሁኔታ ይቆያል ይዘገያል እንዴት ታስቢያለሽ? አሁን ምናልባት ይሄ ቅድሽ ሁሉ ጥምሩ መንግስት ከፈረሰ እንዴት ሊሆን ነው?
ይቺ መንግስት መፍረስ የለበትም። አሁን መከራ መጥቶ ብነ የኮሮና መከራ አሁን መፍረስ መምሻላ ለምን ተብሎ ነው መፍረስ? እንዴት የዚህ ሀገር መሪ ተብለን በመጀመሪያ መስማማት አለብን? ታንጣላ የዚችን ሀገር ባጀት ማምጣት ለሰው መርዳት ብዙዎች ስራ ወጥተዋል፣ ገንዘብ የላቸው ምግብ ማምጣት የፈለጉ ምግብ ያውም ገንዘብ ለምግብ የላቸው። በዚህ ጊዜ አሁን መምሻላ ማፍረስ ትክክል ማደለ እና እኛ ባለው ፕሮግራም በቴሌቪዥን የሄድኩኝ ባሩት ሻይ ቢሆንም ባሩት ሎሸሰ ባሩት ደግሞ አሁን ተናንተ እኛ ለመምሻላ ምላቸው እናንተ ወይ ኩታራ መደላችሁ ምን ነው መጣላት? ሁላችን አብረን መስራት መርዳት ይችን አሁን ይችን በሽታ አብረን መታገል ነው እንጂ መጣላት የለብን። ግን እግዚአብሔር ነው የሚፈርድ። እኛ ደግሞ በልቤ ያለኝ እኛ የምፈልግ በመጀመሪያ መፈጸም የእኛን ወገን ብዙዎች ማምጣት ደግሞ ለሀዳሽ አዲስ ገቢዎችን እኛ በህግ የተቀበልኩትን ሁላን እነሱ መርዳት መርዳ እርዳታ ማቅረብ እና ለነሱን መርዳት በዚህ ጊዜ በገንዘብ የተቸገራቸው እኛ መርዳት አለብኝ። አዲስ ናቸው እንደውላው ቶሎ ስራ አያገኙም እና ለእኛ ወገን በመታገል በዘርነት እኛ አንድ ህግ አሁን አምጥቻለሁ። መክሰሱን በአምሳ ሺህ የነበረውን በዘርነት ለዋን 100,000 ልናረገው ነው። እና 4 ወር ብቻ ነን፣ አንድ አመትም አልሞላን። እኛ በእግዚአብሔር እርዳታ ለምናለው ሁላችንም የለመነ ጥሩ ዘመን ያምጣልን። አሜን። ያሊያና ክርስቲያን እንደምታየው አማርኛዬም በጣም ተሻሽለሻል። አማርኛሽ በጣም ተሻሽለ፣ በጣም ጥሩ ነው የምትናገሪው። አሁን የበለጠ ደግሞ የተሻሻሽ ደግሞ ትመጫለሽ። በጣም ጥሩ ነው። አሊያና ነው አፍ ቋንቋና አፍ እግዚአብሔር ነው የሚሰጥ። አሊያና ቅሊጣ ሚኒስተር ወይዘሮ ፒኒና ታምኖ ሸቴል ሰጠሽ ማብራሪያ አመሰግናለሁ። መልካም ሌሊት። አመሰግናለሁ። ማስታወቂያ። ሁላችንም ወደምናውቀውና የምንወደው የዕለት ዕለት ኑሯችን መመለስ እንፈልጋለን። ነገር ግን ለቫይረሱ የሚጋለጡ ሰዎች ቁጥር በመጨመሩ የታማሚዎች ቁጥርም ጨምሯል። ስለሆነም በህብረት ቫይረሱን መከላከል እና መመሪያዎችን መጠበቅ ግድ ይሆንብናል። ጤናማ ስሜት ቢሰማዎትም የኮሮና ቫይረስ ሊኖሮት ይችል ይሆናል። ስለሆነም ወደ ሌሎች ሰዎች ለማሰራጨት አንድ ጭንብል ያለበሰ ሰው ብቻ ይበቃል። እንደ እውነቱ ከሆነ ይህ የጭንቀት ወቅት ነው። በአንድነት አንዱ ለሌላው የሚያስብ ከሆነ ብቻ ነው ወደ መደበኛና የምንወደው የዕለት ዕለት ተግባራችን መመለስ የሚችል። የሁላችንም የዕለት ዕለት እንቅስቃሴያችን መፍትሄ በአንተ ወይም በአንቺ እጅ ነው። עד שחזרתי מחלת, רק שלא נצטרך לצאת שוב. העסק היה סגור חודשיים, אני לא מסתכנת. סמסטר אחד בזום הספיק לי, וחודשיים בלי לצאת עם חברים ממש הספיק לי. לא מתאים לי לראות עוד פעם שוק סגור. מה לעשות? מקשיבים להנחיות. ያፍና አፍንጫ መሸፈኛ ጭንብል መልበስ፣ 2 ሜትር ርቀት መጠበቅ፣ ንጽህናን መጠበቅ ያስፈልጋል። ግዴለሽ መሆን አያስፈልግም። ቫይረሱ አሁንም እዚህ አለ፣ አደገኛ ነው። በአንድ ላይ ቫይረሱ እንዳይስፋፋ መግታት አለብን። ከማስተዋቂያ ተመልሰናል። ክብራና ክራን ተመልካቾቻችን፣ አሁን ደግሞ እንደተለመደው የፖለቲካ የትምህርትና ማህበራዊ ጉዳይ ተንታኞቻችን እየጠበቁን ነው። ጤና ይስጥልኝ ዶክተር መልካም ያቆብ እንዲሁም አቶ ሽሎሞ ሞላ። አሜን አሜን አሜን። እንግዲህ ዛሬ ያው እኔና መልካሙ እንተያያለን፣ አቶ ሽለሞ ደግሞ ያው በስልክ ነው። እንግዲህ ወደ ጥያቄ ሄድና እንግዲህ አቶ ሽለሞ በርሶ ነው የምጀምረው። መጀመሪያ እንግዲህ ይህን ገደብ እያለ ሰላማዊ ሰልፉም መደረጉ እንዴት ታየዋለህ? በተለይ ደግሞ ለመጀመሪያ ጊዜ ፖሊስ ከፍተኛ ድብደባ ፈጽሞብናል ይላሉ ሰልፈኞቹም። እንዲያው ቢያንስ እንዲያው በ2015 የኛ ህብረተሰብ ባደረገው ሰላማዊ ሰልፍ ያን እርምጃ ፖሊስ የወሰደውን እርምጃ ረስተውት ነው እንዴ ፖሊስ በእኛ ላይ ድብደባ ፈጽሟል እያሉ ዛሬ እንትን የሚሉት? እስኪ ይሄን ዘርዝርልኝ። ያው በመጀመሪያ ደረጃ ሰልፈኞች ያደረጉት ሰልፍ ህገ መንግስቱና ህጉ በሚፈቅድላቸው ነው የተደረገው። በ350 ቦታዎች ነው የተደረገው ሰልፍ እና መንግስት ባወጣው መመሪያ መሰረት ያን ተመርኩዞ ነው
መጨረሻ ላይ የተደረገው ፖሊስ ያደረገው ሂደት ልክ ፖሊሶች መንግስት የሰጣቸውን መመሪያ በተግባር ለመተግበር ጥረት እያደረጉ መስሎ ይታያል። ግን ያን አይደለም ዋናው ነገሩ። ዋናው ነገሩ በነገሮች በሚዛናዊ በሆኑ ነገር መታየት አለበት። አንደኛ ሰልፈኞች በህጉና በስርዓቱ መሰረት ማድረግ ይችላሉ፣ መብታቸው ነው፣ እንደዛ ማድረግ አለባቸው። ከዛ በላይ ደግሞ ሰልፈኞች የሚያደርጉት ከህግ ውጭ ከሆነ ፖሊስ ግዴታ አቋም ወስዶ ጉዳዩን መስበር ማስያዝ አለበት። ያ የፖሊስ ስራው ነው። በአጠቃላይ ግን ፖሊሶች የሚሰሩት ስራ እስራኤል ሀገር ውስጥ የፖሊሶች የሚያደርጉት ቫዮለንስ ወይም ድብደባ በአሁን የተጀመረ አይደለም። እኛም ስናወግዘው የቆየነው ነገር ነው። እሱ አይደለም ዋናው ቁም ነገሩ። ዋናው ቁም ነገሩ ይሄ ገደብ ሊሆን የቻለው በሽታው ቁጥሩ እንዲቀንስ በተቻለ መጠን እንዲያዩና እንዲተያዩ ነው። አሁን በሚወጡት መረጃዎች የሚገርም አይቸው የፖለቲካ መደገፍ አለመደገፍ ሳይሆን በአጠቃላይ አሁን ያለው ችግር ከፍተኛ ችግሩ ያለው ከሀሬዲዎች ነው። በነገራችን ላይ 26% ማለት ነው 26-30% ድረስ ማንኛውም ሀሬዲ ብድቃ የሚያደርጉት በኮሮና በሽታ የተበከሉ ናቸው። ያ ማለት ሰሞኑን ሲደረግ የነበረው ቅስቀሳ ምንም ሊረዳ አልቻለም ማለት ነው። እና እንኳን ይህ በሽታ እኔ እንኳ ማውቃቸው ዘመዶች፣ የፈረንጅ ጓደኞች፣ ለምሳሌ አንድ ሚኒስተር የነበረ ማይር ሽትሬት የሚባል አንድ ኢላን ጊሎኒ የሚባል የክነሴት አባላት አሁን ራብ ካኔቭስኪ ማለት የካቢዲዎች የሊሳኢም ዋና ራብ ነው። እሱ ራሱ ውስጥ በበሽታው ተበክሏል። እኔ የሚደረገው ድርጊት በተለይ በዚህ በካሪዲዎች መካከል በጣም የሚያስገርም ነው። ግን ጥሩነቱ ደግሞ በሌላ አካባቢ ደግሞ ስንመለከተው አረቦች አካባቢ ግን ከፍተኛ ጥረት ተደርጎ ቁጥሩ ቀንሷል። ያ ማለት የአካባቢው መሪዎች ለዚህ በሽታ ተባባሪ ከሆኑ በእውነት በሽታው እንዳይስፋፋ ማድረግ ይቻላል ማለት ነው። እና የአረብ ፓርቲዎች የክነሴት አባላት እኔ ስለማውቃቸው እያንዳንዳቸው እንዲሁም አይማን ኡዳ ዛሬ ሱሳፎ ይፋ ተደርጓል። የአርሽማን ፕሮፌት ሊቀመንበር ማለት ነው። እሺ ጊላ ጋምለኤል እሷን ታምታማ ተብለው የሚኒስትር ናቸው። ደግሞ የኖር ሆመስ ሚኒስትር እሷም እና በአጠቃላይ ስንመለከተው በጣም የታወቁ የምናውቃቸው ሰዎች ሁሉ እየታመሙ ነው። እና ይህ ሰዓት የመሪዎች ሰዓት ነው። መሪዎች እንደምን ብለው በሽታ ወደታች እንዲወድ ምሳሌ እየሆኑ ጥረት ማድረግ አለባቸው። እና አሁንም ቢሆን ሌላ አንተ ምልህ ሌሎችም ምላቸው በሰላማዊ ሰልፍ ላይ ታኩረት ማድረጉ ምንም ቢጠቀመው ነገር የለም። ሰላማዊ ሰልፈኞች እዛ አካባቢ እንደሚታየው ከሆነ ቁጥሩ የእነሱ በበሽታ የበከበከሉ በጣም አነስተኛ ነው። ግን አካባቢውን ለመምሰል ሲባል የተደረገ ውሳኔ ነው። ስለዚህ እሺ ዶክተር መልካሙ አሁን ያለው ሁኔታ ትንሽ የተረጋጋ መስሎ ይታያል፣ ግን በቂ አይደለም። እሺ ኃላፊነት አለብን፣ ይህ በሽታ እንዲያቆም ጥረት ማድረግ አለብን። እሺ ዶክተር መልካሙ ያንተን አስተያየት። እኔ ደግሞ ሰላማዊ ሰልፉ በህግ ከተከለከለ በኋላ ከ500 ሜትር በማይበልጥ ነው የተባለው። ነገር ግን ወርደው መንገድ ሁሉ የዘጓሉ። ሁለተኛ ደግሞ ጭንብልም ሳያደርጉ የሄዱዋሉ። የፖሊስ ቃል አቀባይ እንደተናገረው ዛሬ 30 የሚሆኑ ቤት ውስጥ በተናጠል ይቀመጡ የተባሉ ከዛ ደግሞ በሽታው አለባቸው የተባሉ ተይዘው ቅጣት እንደተሰጡ ነው። ማለት ቤት በመቀመጥ በሚያስችላቸው ቦታ ማለት ነው። ሌላው የሀሪዲ ማህበረሰብ በአጋጣሚ እኔ በስራ ጉዳይ አካባቢያቸው፣ ሰፈራቸው ጉብኝት አድርጌ ነበር። የቤተሰብ ብዛታቸው በጣም ብዙ ነው። የሚኖሩበት አንድ ቤት ውስጥ ወደ 4-5 ተደራራቢ አልጋ አለ። ማለት ተደራራቢ አልጋ ከታች ልጆች፣ ከማዕከል ልጆች፣ ከዛ ልጆች፣ የቤተሰባቸው በሃይማኖቱ ቤተሰብ ብዙ ነው። ከተላቢብ እና ከሌላው ቦታ ጋር ማወዳደር በጣም አስቸጋሪ ነው። የሚኖሩበት ሁኔታ አካባቢያቸው ጭፍቅ ያለ እና በጣም ውስብስብ ያለ ነው። ሌላው ደግሞ አስፈላጊው መረጃ በተሎ አይደርሳቸውም እና ብዙ የእነሱ ብቻ ሳይሆን አሁን በተለያየ ዋናው ይሄ በሽታ የአሜሪካን ፕሬዚዳንት እንኳን ዶናልድ ትራምፕ ተይዘዋል። ሰው አይመርጥም፣ ትልቅ ነው፣ ትንሽ ነው፣ ባለስራ ነው፣ ባለስልጣን ነው የማይመርጥ ዋና መድኃኒቱ ጥንቃቄ ጉድለት
ጥንቃቄ የሚያደርግ ብቻ ነው ከዚህ በሽታ ነፃ ሊሆን የሚችለው። በአንድ በኩል ደግሞ በዚህ ባለፍናቸው ሁለት ቀናት በመጠኑ መቀነስ ጀምሯል። ማለት ይሄ ሚሉት ሸርሸረት አድባካ እሱ በመጠኑ መቀነስ፣ ለምሳሌ ከ9000 ወደ 7000 መውረድ ጀምሯል። እንደገና በከፍተኛ የተማማዮቹ ቁጥር ደግሞ እየቀነሰ መጥቷል። እና ዋናው ምንድን ነው? ይሄ በሽታ በተለይ ሰላማዊ ሰልፍ የሚያደርጉ ትምህርት ሊሰጣቸው፣ በአጋጣሚ ምን ያህል እውነት መሆኑን አላውቅም፣ በተለያዩ ድረ ገጾች ገንዘብ እንደሚቀበሉ የሚያሳይ ምን ያህል ገንዘብ ተቀብለዋል። ያየሁትን ነው እኔ ትክክለኛ ው ያሁን ህይወት ፌክ ኒውስ ወደ ሰላማዊ ሰልፍ ለመምጣት ሲባል አዎ የተጻጻፉበት ስም አለው። ከፈለግክ አይቼው ልክልሃለሁ። ለእኔ የደረሰኝን ነው ማለት የዛ አይነትም ሁኔታ እንዳለ ነው። ለምሳሌ ዋናው ሰላማዊ ሰልፍ ባለው ሁኔታ ሰላማዊ ሰልፉ ዲሞክራሲውን በጠበቀ ሁኔታ መከልከሉ ሳይሆን ያለነው ችግር ላይ ነው። ይሄንን ችግር ለመቋቋም የሁሉም ጥረትና የሁሉም ጩኸት መኖር አለበት። መተባበርን ያስፈልጋል። ህብረተሰቡ ካልተባበረ ድረስ ይህን ወረርሽኝ ነው መግታት አይቻልም። የፖሊስ ቃል አቀባይ የተናገረ ምንድን ነው? ተራ በተራ ስንነጋገር እየተደማመጥን እንነጋገር። እሺ መልካሙ፣ አረፍተ ነገር ቆጨውና ወደ ሽሎሞ እናልፋለን። የፖሊስ ቃል አቀባይ በሽታው በተናጠል እንዲቆዩና በሽታው አለባቸው ሜውማቲም የሆኑ እውነተኛው በሽታው የተረጋገጠባቸው ወጥተው ተይዘዋል ነው ያለ። እሺ አቶ ሽለሞ፣ የእኛ ህብረተሰብ ጉዳይስ እንዴት ነው? በዚህ ዙሪያ እንዴት ትመለከቷል? አሁን ያለበት ሁኔታ ምን ይመስላል? ወደኛ ህብረተሰብ ልመጣ ነው። ወደዳ ከምታት ሰዓታችን ታውቃለህ እንግዲህ ሰዓታችን አጭር ስለሆነ በእኛ የፖሊስ ቃል አቀባይ ሰው ከደበደበ በኋላ ፊታቸው ላይ ደም እየታየ ራሳቸውን እንደምንም ብለው መከላከል ስላለባቸው የሚያደርጉት የሚሰጡት መረጃ ነው። እኔ 100% አልቀበለው። ከዛ ውጭ ደግሞ እንደምታስታውሰው መልካሙ፣ የእኛን ህብረተሰብ እንኳን የቢንያሚን ናታንያሁ ልጅ ያኢር ናታንያሁ ከሴፋ ጀርመኒ ምታድ ሌኮታም ከጀርመን የመጣ ገንዘብ ነው እነዚህ እንዲያድርጎ እነዚህን ሁሉ ሰላማዊ ሰልፍ የሚያስወጣቸው እያሉ ዛቻ ሁሉ ሲሰጣ የነበረ ነው። ስለዚህ ሰላማዊ ሰልፍ ለማንም ቢሆን በተለይ እሱን ተቃውሞ ለሚቀርበው ሰው መስሎ አይታይም። እኔ እንዳልኩት ነው ቢሆንም እንኳ ሰልፈኞች ስርዓቱን ጠብቀው እነሱ መብታቸውን ማድረግ ያለባቸው ገንዘብ ተቀብሎ አይደለም። እያንዳንዱ ሰው የሚሰማውን ስሜት ዞ ነው የሚወጣው። ወደ እኛ ህብረተሰብ ስንመለስ ደግሞ ስመለከተው አሁን የማየው ሂደት ማለት ነው፣ ለምሳሌ ዛሬ አንድ የኔ ዘመድ ተጣፍቲኳ የሞተ ሰው ነበረ። በጣም አብሮኝ ያደገው ያሳደገኝ የማውቀው የምወደው ሰው ታምራት ጌጤ የሚባል ሰው እየሞተ ነበረ። አሁን ለምሳሌ ከሱ የተፈቀደው 20 ሰው ብቻ ነው በህዶ ቀብሮ እንዲ ማለት ነው። እያንዳንዳችን ከቤታችን ሆነን እያዘን አንጀታችን እየተቆረጠ፣ ግን መንግስት ያወጣውን ህግ ላለመጣት ሲባል ከቤታችን ተቀምጠንን። ያ ብቻ ሳይሆን የፖሊስ አዛዡና ራሱ ሮሻይሩ መጥተው ከቤተሰቦቻቸው አደራችሁን ሰው እንዳይመጣ ሜዳም አታደርጉም ማዕዶንም አልሰጣችሁም ከፎቁ ግር መታችን መሆን የለበትም ከቤታችሁ ብቻ ቤተሰብ ብቻ እስከ 20 ሰው ተቀምጦ ማዘን አለበት እለቅሶ 20 ሰው ነው መጥቶ መሸኘት ያለበት የሚለውን አድርገዋል። እኛ ሁላችንም ቢሆን አልሄድንም ቀርተናል። ያ ማለት እንዴት ነው ህብረተሰባችን ጤንነቱን ለማስጠበቅ ሲባል ሀዘናችን ሀዘን እያደረግን ችግሩን ችግር እያደረግን ይሄ መቀጠል አለበት አሁንም እና አሁን ህብረተሰባችንም ትንሽ እየተሰማውና እያወቀ መስሎ ይታየኛል፣ ግን በቂ አይደለም። አሁን ጥሪ ማድረግ አለብን፣ ህዝባችን መጠንቀቅ አለብን። ዶክተር መልካሙ አጠር አድርገህ ለአንድ ደቂቃ የሚሆን ጊዜ አለችን። ስለበተሳችን ሌላው ምንድነው? አብዛኛው በእኛ ማህበረሰብ አሁን ስራ እረፍት ነው፣ በዓል ነው። ምናልባት አክስቴን፣ አጎቴን፣ እናት አባቴን ሳልጠይቅ ብለው ሌላ ብዙ ሀሳብ እንዳያድርባቸው ለምሳሌ አለመጠየቁ፣ በስልክ ደውሎ ማነጋገሩ መልካም ነው። አለመጠየቁ ሂዶ አለማግኘቱ ለእነሱ የበለጠ ከአደጋ ሊከላከልላቸው ስለሚችል አንዳንድ ጊዜ የሚሰማ ነገር አለ። እናቴን ሳላያት አባቴን ሳላየው እና እነዛ በተለይ ደካማ የሆኑት የተለያየ በእድሜም ገፋ ያሉትን ስልክ ደውሎ በቪዲዮ ኮንፈረንስ ማውራት ይቻላል።
መሄዱ ራሱ ለአደጋ ያጋለጣል በተከፋ ነው። እስኪ አሁን አጠራርገ በዚህ አጋጣሚ እያጠናቀቅ ነው ሰዓታችን። ዶናልድ ትራምፕ የአሜሪካው ፕሬዚዳንት በዚህ በሽታ መለከፋቸውን እንዴት ታየዋለህ? አጠራ አድርገ አንደኛ ዶናልድ ትራምፕ የኮሮና በሽታ የለም ብለው የካዱ ሰዎች ናቸው። ሌላው ደግሞ እስከሚመጣው የበጋ ወራት ይህን በሽታ ማጥፊያ መድኃኒት እንሰራለን ብለው የዛቱ ሰው ናቸው እና ለሳቸው ማሳየቱ ማን ባለቤቱ እንደሆን ኮሮና ማንንም የማይፈራ አይነት መሆኑን እና ከፍተኛ ለአሜሪካንም ለጠቅላላ ለዓለምም ከፍተኛ ትምህርት የሚሰጥ ነው ብዬ የማየው እና በዚህ አጋጣሚ በሰላም ከባለቤታቸው ጋር በሰላም እንዲወጡ ምኞቴ ነው። ነገር ግን ይሄ ከፍተኛ ትምህርት የሚሰጥ ነው። አቶ ሽለሞ ስልጣን አለው የለውም ኮሮና? አዎ ልክ አሁን ወንድሜ መልካሙ እንዳለው ዶናልድ ትራምፕ ብዙ ጊዜ እንዲያውም የዚህ ማስካ አለመልበሳቸውን እና ጆን ባይደን ማስካ ለብሰው ሲሄዱ አንተ እንቅልፋሙ ጆ ባይደን አንተ በቃ ፈሪነ በፈሪነት እኮ በቃ እንትን እያሉ እሱን በጣም የተቹት የነበረ ነገር ነው እና እኔ እንደመስጠው ነው ይሄ ከአንድ ዓለም አቀፍ መሪ የማይጠበቅ ነው። እንዲያውም አንዳንዴ መሪዎቹን መሰረት ከሌላ ህዝብ የተሻለ እና እንዲያውም ራሳቸው ምሳሌ መሆን ይገባቸው ነበረ። ብዙ ትችት ሲሰጥ ቆይቶ ነበር በሱ ላይ ማለት ነው፣ በደንብ ለሚከታተል ሰው ማለት ነው። እና አይተካውን እንኳ ከነ ቢንያሚን ናታንያው ከአሚሪዮት ጋር እነሱም እንኳ ከዛ ሄደው ሲገናኙ ብዙ ነገሮች ተነግሮ ነበረ። የእኛ ዴሊጌሽን የእስራኤል ሀገር መልእክተኞች ተላኪዎች ጭምብል አፍነው ሲሄዱ ማፌሃ አድርገው ሲሄዱ የሌላው ሀገር የመጣው ግን ምንም ያደረገ የለም። ስለዚህ እኔ እንደመስለው ትራምፕ ይሄ የሚቀለድበት በሽታ አይደለም እና በበሽታ ላይ አይቀለድም እና የሆነው ሁኔታ በጣም የሚያሳዝነው በአንድ በኩል ደግሞ ትምህርታዊ ጉዳይ ነው ብዬ ነው የምገምተው። ሰውየው በእርግጥ እንዲሞት እኛ አንመኝለትም፣ ጤናውን እንዲያገኝ ነው። ግን በዚህ አጋጣሚ ደግሞ ከኔ አይደርስብኝም ከኔ የለም እያሉ አንዳንድ ትንሽ ለዘተኞች ካሉ የትራምፕ በሽታ መያዝ አንድ ምሳሌ ሊሆን ያስተምራቸው ይገባል። እዛ እንማራለን ማለት ነው። እሺ፣ ሁለታችሁም ቢሆንስታችሁ ማብራሪያ አመሰግናለሁ። መልካም ምሽት፣ መልካም ሌሊት፣ መልካም ቆይታ። መልካም ማስታወቂያ። አባዬ ስገድሉ ነው እናት ባለጌ ሴት መሆንሽ ነው ያረጋግጫል። እግዚአብሔር ይስጥ። አዎ እስራኤል ይስጥ። አዎ እንዳልከው ያለ ለምን እንደማልገድልሽ ታውቂያለሽ? ከአንቺ በታች ዝቅ ማለት ስለማልፈልግ አፈጃሎታቅ ዴ ባለቤት ያለመሆኑ በፈጣሪ ስም ብዬ አረጋግጣለሁ። ሌላ ጦርነት አለብን ማለት ነው። ተፈሪ ስሞኛል እያልሽ ነው? ይህን የመሰለ የፍቅር ድግስ የማ በፍጹም አልሄድም። ዲቃላ ነሽ? ምን? አዎ እያወራን ያለ ነው ስለ 5 ሚሊዮን ብር ነው። ሁላችንም ተስማምተን ውሉን አፈርሰን እሷን በሰላም መሸኘት ነው ያለብን። ሂዱ አላይቅ ናቸው። ልንወረቃ ካየ በኋላ እኔ እንኳን አብሬህ ልኖር ብል ይሻል። ያኔም ቢሆን እውነቱን በመናገር ብቻዬን እንደ ቁራ ስጮህ አንዳችሁም ልታምኑኝ አልፈለጋችሁ። ያላ ደከል ሙሳት ይህ ዝግጅት ዘወትር ሰኞ ከምሽቱ 6 ሰዓት ላይ ይቀርባል። ከማስታወቂያ ተመልሰናል። ማሽካንት አውት ፋይናንስ ደረስልኝናል። ደረስልኝ አሴ ደረስልኝ የቦክለሽ ደረስልኝ። በመጀመሪያ ደረጃ እንኳን ደህና መጣችሁ ወደ ስቱዲዮአችን። እንኳን ደህና ቆያችሁ። ከዛ በኋላ ደግሞ የሚቀጥለው እንኳን ደስ አላችሁ ነው። እንኳን ደስ አላችሁ። ለምን እንደሆነ ወደ ዘርዘር አድርጌ እገባለሁ። በመጀመሪያ ደረጃ የት ነው የምትኖሩት? የምንኖረው ኢየሩሳሌም ነው። ኢየሩሳሌም? የት ኢየሩሳሌም? ኢየሩሳሌም ካታሙ የምትባል ከተማ። አንቺ ደግሞ እስኪ ለአንቺ ደግሞ መልስ እንድትመልሽ ፈልገው። ምን ያህል ጊዜ ሆናችሁ ቤቱን ከገዛችሁ? አንድ አመት። ኦኬ፣ አንድ አመት አካባቢ። ልጆች አሏችሁ? ስንት ልጆች አሏችሁ? እግዚአብሔር በሰላም ያሳደጋቸው ነው የሚባለው አይደል እንዴ? አሁን ዋናው ነገር እዚህ የመጣችሁበት ጉዳይ በኦዛ አማካኝነት በወጣው እጣ ኢትዮጵያ 7 ቀን ለመሄድ ከነሙሉ ትኬቱ ከነሙሉ እንክብካቤው እጣ ደርሷችኋል። ከዚህ በተጨማሪም ያው ከኦዛ እንደደረሰን ዜና ከሆነ
500,000 ተቀንሶላችኋል ከምትቀበሉት ከመጠበል ያልከው እስኪ ያስረዳኝ። ስለዚህ እንግዲህ በመጀመሪያ ደረጃ ከዚህ የደረስንበት ምሽካንታ የተወሰነ ምሽካንታ ከወሰድኩ በኋላ በእናንተው አሮጽ አማካኝነት ይህን ስሰማ ለምን እኔስ አልቀይርም ቦታውን ብዬ በምጠይቀው ሰዓት በደስታ ተቀበለኝ። ጠየቁት፣ መጣሁ፣ ተነጋገር፣ ሂሳብ አረገ፣ አወራርዶ ወደ 500,000 ሸቀል ያው 500,000 ሸቀል እንዲቀነስ ነገር ግን ሀመጠን በላይ። ስለዚህ ሰው ይታላላል ማለት ነው ማሽካንታ በሚወስድበት ጊዜ ሮኮ ስታስቢው ይታላላል። ለምሳሌ እኔ አሁን ከበፊት ማለት ነው እንደዚህ አማካሪዎች መውሰድ እንዳለብን አቅ ነበረ ምሽካንታውን ከመውሰዳችን በፊት ማለት ነው። ግን አጋጣሚ ሆኖ ብዙ ሰዎች ጠይቄ ጓደኞቼ ምናምን ነገር በጊዜው አላገኘንም ነበረ። ግን መውሰድ እንዳለብን አቅ ነበረ። በመጨረሻ ላይ ግን ያው ራሳችን ገባነ፣ የእሱን ጓደኛ ይኑ ምናምን ስላለ ያው በእምነት ማለት ነው ገባነው። ግን በጣም ይታለላል፣ ሰው ይታለላል ማለት ነው። ስለዚህ እንደዚህ አይነት እንክብካቤ የሚያደርግ ድርጅት ያስፈልጋል ወይም አማካሪ መውሰድ ያስፈልጋል ማለት ነው። ችግሩ አማርኛ ለማወቅ ነው ወይስ ሌላውም የሂሳቡ የሚያሳሰብ ጉዳይ ነው? የመነጋገሩም ጉዳይ ነው? የማብራራት ጉዳይ ነው? ትልቁ ነገር ሂሳቡ ነው። ለምሳሌ አንድ ሰው ሂሳቡን ለማወራረድ ክብደት ካለው ከብደ ከሆነ የሚያቅ መውሰድ አስፈላጊ ነው። ግን ይሄ በአንድ በኩል እምነት አመንኩት ነው። ያን ጓደኛ የተባለ የባንክ ሰራተኛ ምን ያህል ነው በዚህ ወጥቶ በዚህ ወርዶ ሱ እየሳናግረው ምን ችግር የለውም እና ምንም ችግር የለውም ለአንተ ያልሆነ ምንም ሲለኝ፣ በቃ እኔ ደግሞ አንድ ነገር ካመንኩ ዘው ሁሉ ነገር ይሰራዋል። ስለ በኋላ ሳየው ሴቶቻችን ናቸው ብዙ ጊዜ ያለቀዋቸው። አንቺ እንዴት ነው ብለሽ አልጠየቅሽም? እኔ ጠይቄ ነበረ። ከመጀመሪያ ቤታችን አስቀምጠን ነው ሌላ ቤት የገዛ ነው ማለት ነው። እና ያኛውን በምንወስድበት ጊዜ ብዙ ሰዎች ጓደኞች የፈረንጆች እነን ሳማክራቸው እንትን የሚያውቅ ሰው ውሰዱ እና የሚያውቅ ሰው ውሰዱ ምናምን ብለውኝ ለእሱ አማከርኩት። ግን በጊዜው እኔ ጓደኛዬ ስለሆነ እኔ አምነዋለሁ ምናምን አለኝ። በቃ እሱ ባለው እኔም ነፍሰ ጡር ነበርኩ ያን ጊዜ ብዙ መጨናነቅ አልፈለኩም ነበረ። ዝም ብለን ገባነ ማለት ነው። ምን ያህል መቼ ነው ቤቱን የገዛችሁት የነበረው? ተገባ ነው ቅርብ ጊዜ ነው። ግን የተገዛው ያው አመት ሊሆን ነው። አመት ሊሆን ነው። አዎ። መጀመሪያ ቀን ከኦዝ ጋር ስትቀመጡ ምን ተሰማችሁ? ኦዝ ጋር በመጀመሪያ ጊዜ ስንቀመጥ የተሰማኝ ደስታ ይሄ ነው ብዬ ልገጸው አልችልም። ምክንያቱም አንደኛ ለለኮሆት ወይም ደግሞ ለአሉት ደንበኞች አዎ ለደንበኞቹ ያለው ቅርበትና ያለው መስተንግዶ ከመጠን በላይ ነው አንዱ። ሁለተኛው ደግሞ ያስረዳን ማስረዳት አውጦ አውርዶ ተረዳ ነው በጣም ከመጠን በላይ ባሩር የሆነ ወይም ደግሞ ግልጽ የሆነ ነው ያስረዳነ። በጣም ደስ የሚል ነው አቀባበሉ። ኦዝ በጣም ጥሩ ሰው ትልቅ ሰው ከተባለ ብዙ ጊዜ ነው ያለው። ግን ያለውን ደንበኛውን የማቀረብ አዎ የማቀረብና የማገልገል እድል ያለውና ጥሩ ሰው የሆነ እሱን አይቻለሁ። አንቺም እንደዚህ ነው ታስቢው? አዎ በጣም ግልጽ ነው የሚያስረዳው ነገር ከዚህ በፊት። አዎ እሱ ደግሞ እንደነገረን ከሆነ እናንተም ሌሎችም ደግሞ ደንበኞች ልከውልኛል ነው የሚለው? አዎ ልክ ያለው። ምክንያቱም የላኩበት ምክንያት እንዴት ነው እኔ ጥሩ ነገር ሳገኝ ያለኝ ወገኔ ጥሩ ነገር እንዲረዳ እፈልጋለሁ። ስለዚህ አዎ ልኬለታለሁ። እንግዲህ መጨረሻውን ደግሞ እስካሁን ድረስ ተሳካላችኋል ወይ ገና ናቸው? ሂደት ላይ ናቸው። መንገድ ላይ ናቸው፣ በሂደት ናቸው ያሉ እነሱ። እኛ ይኸው አንቺስ? እንደዚህ ጓደኛ ብዙ ጓደኞች ልኬለታለሁ፣ ግን ገና በስልክ ምናምን አነጋግረውታለኝ። ሂደት ላይ ነው። አዎ አምጡ ያሏቸውን ምስማክሞች ምናምን ገና እያስተካከሉ ነው ያሉት። አልሄዱም ማለት ነው። ምን ተሰማችሁ ታዲያ? ይህንንም 500,000 ሸቀልም ተቀንሶላችሁ ከዛ ማልፎ ተርፎ ይህን እኛ ምንድን ነው ምንለው ሎተሪ ነው ወይም እጣ ሲደርሳችሁ እና ኢትዮጵያ ሄድ ውስጥ በምን ተሰማችሁ? ፋሲል፣ ይሄ ነገር ገንዘቡ መቀነስ ብቻም ሳይሆን ለዚህ እድል ለዚህ አሮጽ ወይም ደግሞ ለዚህ ኦዝ ለሚባል ሰው መገናኘቴ አጋጣሚውን በጣም ከመጠን በላይ ነው። ባይበልጥ በበለጠ ያንተ ማስታወቂያ ነው። በምናውቀው ቋንቋ የምንረዳው ስጠይቅ ሁሉን ነገር ሲሆን እናያለን። ተረዳ ነው። ለምን አንጠይቅም ብለን የሞከርንበትም ምክንያቱ በአንተ አማካኝነት ነው።
አንዱ ይሄ ነው። ሁለተኛው የገንዘብ መቀነስ ብቻ ሳይሆን አመቱም ቢሆን ተቀንሶልናል። አመቱም ተቀንሶልናል። አመቱም ተቀንሶልናል። አመቱም ባለን የተቀነሰ የአምስት አመት ቅናሽ አምስት አመት ቅናሽ ተደርጓል። ለ30 አመት ነበር ለ25 አደረገልን ግማሹን፣ ግማሹን ደግሞ ለ22 አመት ለ22 መትከፍሉ ታምቦ የሆኑ ተቀንሷል። እሷ አልተቀነሰም። ምንም ችግር የለም። አይረብሽንም። ዋናው ቁም ነገር የጠቃላዩ መቀነሱ ነው። አንደኛው ጠቅለል ባለ መንገዱ ጻሙድ ለማዳድ ጻሎ ጻሙድ ለማዳድ የሚባል ነገር አለ። ይሄ ሂሳቡን ስለማናቀው ይሄ በጣም ከባድ ነበር። እሺ፣ ይሄ ግን ካዋ የሆነ ነው። የሚረዳን ነገር ለውጥ የለውም። ለምሳሌ 10 አመት ወይም 30 አመት ለውጥ የለውም። ጥሩ አጋጣሚ ነው ያገኘሁት ማለት ይችላል። እሺ፣ አሁን ለሽሮሽሮ መቼ ነው ትሉት? ወስናቸው በእኛ በራሳችን ወስናል። ድዱሉን በረግጥ እንዳየ ነው ኦዝ እንትኗን እንዳወጣ እንዳየሁት ተደሰትኩ። በጣም በላይ ነው። አንደኛ ይሄን ድል የቤቱን ቅናሽ ማገኘቱ፣ ሁለተኛ ደግሞ ኢትዮጵያ ስንት ዓመት አልሄዳችሁ? አልሄድንም። 14 ዓመት የሆነ ነው። አንቺስ? ቆይ እሷስ? ያው አንድ ነው። 14 ዓመት ኢትዮጵያ ነው ተጋብታችሁ የመጣችሁት? ወደ 22 ዓመት በላይ ተገባ ነው። አትመስሉ በእውነት በእውነት አትመስሉ። የተመሰገነ ሆነ። ግን ጥሩ ባልና ሚስት መሆናችሁን መረዳት ይቻላል በመካከላችሁ ያለውን ሁኔታ ስመለከት። ስለዚህ መከባበራችሁም እዚህ ደረጃ ላይ ለመድረስ ይቻላል። ምስጋና ያደርሰው ለፈጠረኝ አምላኬ በእውነት። ስለዚህ አሁን መቼ ነው ወስናችሁ? አሉ ስራችሁን ገና እንግዲህ 4 ወር አካባቢ ያለን ነው። እንግዲህ ለ6 ወር ይጠብቀናል ነው ያስረዳና። ስለዚህ ከሱላችሁ አለን ጊዜ አለ። ጊዜ አላችሁ ረጋላችሁ እና እንደምንል ነው። አዎ። ስትሄዱ ምን ማድረግ ነው የምትፈልጉት? አንደኛ ለሱ የሚገባው ነገር ማድረግ ፍላጎት አለኝ። ምሳሌ ሰው ሌላም እኛን ያየ እኛን እናንተ ኢትዮጵያ ስትይ ነው እንዴ? ኢትዮጵያን ማየት በጣም ትልቅ ጉጉት አለኝ። አሁን ተወልጄ ያደኩባት አለ። ስለዚህ 7 አመት አላየኳት ማለት ነው። ስራቱም ብዙ ለውጥ አለ ከ7 አመት በኋላ። አሁን ስለዚህ አሁን መጨረሻ ላይ ማሳሰብ ሰነዘሩት አለ ባጭሩ ከማጠቃለያ በፊት አንተ ለአሰሳከን የሩቅነት ማሰሳከን አለኝ። አንደኛ ይሄን ድብ በማግኔቴ ባንተና እንደዚህ ባሩጹ ስም ምስጋና ጣቢያው ነው። አዎ ጣቢያውን ላመሰግን ወዳለሁ። ሁለተኛ ደግሞ ለዚህ ልጅ ጥሩ ድል ምን ጊዜም ቢሆን በዚሁ እንዳለ እንዲቀጥል እመኝለታለሁ። ሰግነ ብሩ ባልደረቦችን አመሰግናለሁ። ያየር ጸባይ ሁኔታ ዛሬ ሃይፋ 22 ዲግሪ ሴንቲግሬድ፣ ቴላቪቭ 23፣ ኢየሩሳሌም 17፣ በኢርሻባ 19፣ ኢላት 24 ዲግሪ ሴንቲግሬድ ሲሆን ነገ ደግሞ ሃይፋ 27 ዲግሪ ሴንቲግሬድ፣ ቴላቪቭ 29፣ ኢየሩሳሌም 26፣ በኢርሻባ 30፣ ኢላት 37 ዲግሪ ሴንቲግሬድ ይሆናል ማለት ነው። የዕለቱ ዋና ዜና ኮሮና ኩነት ትምህርቶችን የኮሮና ወረርሽኝ በሽታ በእስራኤል በከፍተኛ ሁኔታ እየተስፋፋ ነው። በአሜሪካ ደግሞ ፕሬዚዳንት ዶናልድ ትራምፕ በበሽታው ተለክፈው በሆስፒታል ሕክምና ላይ ይገኛሉ የሚሉት ዋና ዋና ዜናዎች ነበሩ። የዕለተ እሁድ የወቅታዊ ዜና የምሽቱ የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ይፈጸማል። የፌስቡክ ድረ ገጻችን መከታተላችሁን ቀጥሉ። መልካም ሌሊት።